ሰላም እንዴት ናችሁ? ዛሬ እንግዲህ V8 መኪና መሳይ ትንሽዬ ለህፃናት መጫወቻ የምትሆን ትንሽዬ V8 መኪና መሳይ እሰራለሁ ማለት ነው። በዚህ ቪዲዮ ወይም ደግሞ በዛሬው ቪዲዮ ሁለት ህጎች አሉ። አንደኛው ምንድን ነው? ያለምንም ገንዘብ ይህንን እቃ መስራት አለብኝ። ሁለተኛ ደግሞ ያ የምሰራው መኪና በሪሞት ኮንትሮልድ መሆን አለበት፣ ወይም ደግሞ በሪሞት መቆጣጠር የምንችለው መሆን አለበት ማለት ነው። ወደ ቪዲዮ እናልፋለን። እሺ፣ ይህን መኪና ለመስራት መኪናውን በሶስት ቦታ ከፋፍዬ እቃውን እሰበስባለሁ ማለት ነው። አንደኛ የሞተር ፓርት አለ፣ ሁለተኛ ደግሞ የነዳጅ ፓርት አለ፣ ሶስተኛ ደግሞ የውጭ አካላት አሉ ማለት ነው። ሞተሩን በዲናሞ ተኳለው፣ ነዳጁን ደግሞ በባትሪ ተኳለው፣ ጎማውን ደግሞ በክዳን ተኳለው፣ ሌላውን ደግሞ ቦዲ ፓርት ምናምን ደግሞ በፒቪሲ እቃዎች እና በተለያዩ ማስጌጫ ማስዋቢያ ነገሮች እጠቀማለሁ ማለት ነው። ወደ ስራው እንሄዳለን። እሺ፣ ዲናሞ ይሄንን አግኝቻለሁ። በጣም የሚገርም ነው፣ ደስ የሚል እንትን ነው። ምክንያቱም ይሄኛው እዚህ ጋር ክዳን መሰካት እችላለሁ፣ በዚህ በኩልም ክዳን መሰካት እችላለሁ። ይሄ ሲሽከረከር ሁለቱም እግሩ ይሽከረከራል ማለት ነው። እንግዲህ የቪኤት ፎር ዊል ድራይቭ ይመስለኛል። እኔ ግን የምሰራው በጣም ይቅርታ ከይቅርታ ጋር ቱ ዊል ድራይቭ ነው የምሰራው። ከፊት ያለው ጎማ ምንም እንትን አይልም ማለት ነው፣ ፓወር አይኖረውም። የውስጥ አካላቱን ለማወቅ በሪሞት እንዲሆን ለማድረግ አንደኛ ትራንዚስተር ያስፈልጋል። ትራንዚስተር እቺ እዚች ጋር የምታያት እችኛዋ ነች። ሌላ ደግሞ የሚያስፈልገው ይሄኛው ነው። ይሄ ደግሞ ምንድነው ሴንሰር ይባላል። ዲኮደር ላይ መኪና ያላችሁ ሰዎች ደግሞ እንደዚህ አይነት እቃ አይታችሁ ከሆነ እችኛዋ ነች፣ ሪሞት ላይ ትገኛለች። ማነው ሴንሰር ላይ ማነው የዲኮደር እቃ እንደዚህ አይነት እቃዎች ላይ ትገኛለች ማለት ነው። ከእሷ እሷን ወስዳለሁ። ሌላው ካፓሲተር ያስፈልጋል፣ እሱንም አገኛለሁ ማለት ነው። እንደዚህ አይነት ካፓሲተር 47። እሺ፣ ሰርኪቱ ይሄን ይመስላል ማለት ገጣጥም የሚሆነው በዚህ ጋር ባለኝ እቃ ገጣጥም የሚሆነው በዚህ እቃ ማለት ነው። በሶልደር አርጌው ነው። ይሄኛውን እንደዚህ ካደረጋችሁ በኋላ አሁን ቪዲዮን ለማሳጠር ነው ይሄንን የማሳያችሁ፣ ስበይድ ያላሳያችሁ ለዛ ነው። ሰርኪዩትን ከፈለጋችሁ ደግሞ አሁን እዚህ ጋር የምትመለከቱት ሰርኪዩት ነው። ያው በሱ መሰረት ይሄ የውስጥ ፓርቱ ነው ማለት ነው። ስለዚህ ሪሞት እዚህ ላይ በሪሞት ስንነካ መሽከርከር ይጀምራል ማለት ነው። እዚህ ጋር የምናገኘው ዲናሞ ይሽከረከርልናል። በኋላ በደንብ አሳያቸዋለሁ። እንግዲህ መኪና ያለ ጎማ አይንቀሳቀስም። ስለዚህ ቅድም እንዳልኳችሁ ክዳን እንጠቀማለሁ ለጎማ። እነዚህን አራት ሀይላንዶች ሰብስቤ ያለው ማለት ነው። ስለዚህ እሱን እንደ እግር አድርጌ ይጠቀማለሁ። አሁን ስሰራ ያለውን ታይም ላስፕ ነው የሚባለው፣ እንደዛ ነገር አሳያቸዋለሁ ማለት ነው። ወደ ቪዲዮ። እሺ፣ የሚያስፈልጉኝ እቃዎች ይኸው፣ ሪሞት እዚህ ጋር አለ። ይህንንም አሁን ሞክር ያሳያቸዋለሁ። ባትሪ የስልክ ነው የተጠቀምኩት። እዚህ ጋር ደግሞ ክዳኖች አሉ። በነገራችን ላይ እንትን ጠይቄ ነበረ፣ የሪሞት መኪና የሚሸጡትም ማለት ነው። እና ስጠይቅ 250 ብር ነው ያሉኝ። እንግዲህ እስኪ ያንን የሚያክል ያንን የሚመስል የሚያምር ባልሰራም ቢያንስ በሪሞት የምትንቀሳቀስ አልተለመደም እና እሱን እሰራለሁ ማለት ነው። በዚህ ሪሞት ሞክሬ ያሳያቸዋለሁ። እሺ፣ ዲናሞን አንደኛውን ከዚህ ጋር አንደኛውን ከዚህ ጋር አድርገውና ከዛ በኋላ ታዩታላችሁ። በባትሪ ልክ ባትሪውን ማን ነው ሪሞቱን ስነካው መሽከርከር ይጀምራል። ሪሞቱ ልክ እንደ ስዊች ይሆናል ማለት ነው። በቀላል አማርኛ የኛውን ደግሞ ከዚህ ባትሪ ጋር ነው ማገናኘ የተላቀቀ አስቸገር። እሺ፣ ያው ፖዚቲቭ እና ኔጌቲቭ በነገራችን ላይ ከተሳሳተ አይሆንም። ያው ሪሞት ምንም እየተንቀሳቀሰ አይደለም። ልክ ቺን ስነካ ታያችሁት። ምንም ሌላ ነገር ምንም ቅጥያ የለውም፣ ምንም የለውም። ብቻ በዚህ ሪሞት ይሽከረከራል ማለት ነው።
ጫን ብላችሁ እስከ ቆያችሁ ድረስ ይሄዳል። እሺ ስለዚህ ይሄ ነው የውስጥ ፓርቱ። በዚህ መልኩ ነው ሰርኪቱ እንደዚህ ነው የሚሆነው። አሁን የውጭ ፓርቱን እንሰራለን፣ ክዳኖቹንም እናያይዛለን ማለት ነው። ክዳኑን በሰውት ከዛ በኋላ መሀል ሴንተሩ ላይ አድርጌ ማለት ነው። ከሰውት በኋላ እግር አቆንኩለት ማለት ነው። እዚህ ጋም እንግዲህ እግሩን አሁን ዲናሞን አስቀመጥኩት። ይሄ የምታዩት ረጅሙ ነገር ከዲኮደር ስክሪን ከዲኮደር ለፊት ያለው ነገር ከሱ ላይ ነው የወሰድኩት። እሺ እንግዲህ ቪኤ ትሰራለሁ ብዬ የሰራሁትን ተመልከቱት። ምንም ቪኤ አይመስልም። እንግዲህ ያው ለጨዋታ ነው በሚለው እንያዘው እና የውስጡ ይሄ ነው። ገና ቦርዱ አላለቀም። ይሄኛው ደግሞ እንግዲህ መኪና ነው በሚለው ነው። ከዛ አረ በስመ አብ እዚህ ጋር ማይገጥም። ወይኔ ጉዲ! እኔ ያሰብኩት እንደዚህ ለማድረግ ነበር። ይሄም አልገጥም ብሏል። እንደሚሆን እናደርገዋለን። እስቲ ቆይ ደግሞ A few moments later. እሺ ለማንኛውም ይሄንን ይመስላል። እንሞክረው። ይኸው ሪሞቱ ይሰራል እንዳያችሁት። እዚህ ጋር ይኸው ተጋጨች ቪኤቷ። ይኸው አስጀመርኳት። ቅድም ታሳስቼ ነው ቪኤት ያልኩት። ቺማ ከቦርስ የባሰች ነች። በስመ አብ! አሁን ደግሞ መሰናክል አቅጣጫዋ ራሱ እሺ። አሁን ደግሞ ከዚህ ትሄዳለች። ግን በስመ አብ! ስታርት ወደዚህ አድርጊያት። Yes.